የቫይረሱ ስርጭት ብርቱ ክንዱን ካሳረፈባቸው መስኮች ውስጥ የትራንስፖርት በተለይም የአየር ትራንስፖርት መስክ አንዱና ዋነኛው ነው። ከዚሁ ጋር በተያያዘ ታዲያ የኢትዮጵያ አየር መንገድ የቫይረሱ ስርጭት ከመስፋፋቱ ጋር ተያይዞ የመንገደኞች የበረራ አገልግሎት ሲገታ ፊቱን ወደ ጭነት አገልግሎት በማዞር የአቪዬሽን ኢንዱስትሪው የገጠመውን ፈተና መቋቋም እንደቻለ መግለጹ አይዘነጋም። አሁን ላይ ታዲያ አየር መንገዱ ይህንኑ ትኩረቱን በመቀጠልና የጭነት አገልግሎቱን አሁን ካለው በማሳደግ የኮሮና ቫይረስ ክትባትን በዓለም ዙሪያ ለማዳረስ ከወዲሁ ዝግጅቴን አጠናቀቅ ያለው ሲል ለኢቢኤስ አዲስ ነገር ገልጿል። ባለፉት ቀናቶች የኢትዮጵያ አየር መንገድ ያስገባቸው ሁለት ኤርባስ A350 አውሮፕላኖች ለመረከብ ባሰናዳው ዝግጅት ላይ የተገኘችው ሪፖርተራችን ትዕግስት ብርሃኔ ከአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ጋር አጭር ቆይታ አድርጋ ነበር። እንከታተለው። በዓለም ላይ ያሉ በርካታ አየር መንገዶች የኮሮና ቫይረስ ባስከተለው ተጽዕኖ ምክንያት እየተዘጉ ሰራተኞችን እየቀነሱና አንዳንዶች ደግሞ የሰራተኛ ደሞዝ በግማሽ ብቻ እየከፈሉ መዝለቃቸው ዓለም አቀፍ መገናኛ ብዙሃን ሲዘግቡ ቆይተዋል። ከዚህ በተቃራኒው የኢትዮጵያ አየር መንገድ የተከሰተውን ተጽዕኖና ኪሳራ የሚቀንሱ ስራዎችን በመስራት ከባዱን ጊዜ እንዳለፈው ይነገራል። የኢትዮጵያ አየር መንገድ የአቪዬሽን ኢንዱስትሪውን ኪሳራ ላይ የጣለውን ኮሮና ቫይረስን ያለምንም የመንግስት ድጋፍና ድጎማ መቋቋሙ ከብዙዎች አድናቆትን አስችሮታል። አየር መንገዱ የኮሮና ቫይረስ በተከሰተ በጥቂት ጊዜያት ውስጥ ቋሚ ወጪውን መክፈል የማይችልበት ሁኔታ ውስጥ ወድቆ የነበረ ቢሆንም በአጭር ጊዜ ውስጥ ግን 25 የሚሆኑ የመንገደኛ አውሮፕላኖችን ወንበር በመንቀል ወደ ጭነት አገልግሎት መግባቱን ከችግር እንዳዳነው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ያነሳሉ። አውሮፓን ጨምሮ የተለያዩ ሀገራት በዚህ ወረርሽኝ ተጠቅተው ብዙ ዜጎቻቸውን ሲያጡ የኢትዮጵያ አየር መንገድ ለኮሮና ቫይረስ መከላከል የሚረዱ የተለያዩ ቁሳቁሶችን በዓለም ዙሪያ ሲያሰራጭ ቆይቷል። በዚህም በያዝነው የአውሮፓውያኑ አቆጣጠር የ2020 ኢንተርናሽናል ኤር ካርጎ ኒውስ አዋርድን በምርጥ የካርጎ አፍሪካ አየር መንገድ ወይም ቤስት ካርጎ ኤርላይንስ አፍሪካ ዘርፍ ተሸላሚ ሆኗል። አውሮፓ፣ አፍሪካ፣ አሜሪካ ኮሮና ቫይረስ ለመከላከል የሚረዱ ፒፒኢ የምንላቸው ማስክ፣ ጓንት፣ የሕክምና ሰራተኞች ልብስ እና የሕክምና መገልገያዎች በዓለም ላይ በፍጥነትና በርከት ብሎ ይፈለጉ ነበር እና ያንን በወቅቱ ታመርት የነበረው በአብዛኛው ቻይና ነው። ሶ ከቻይና ወደ አፍሪካ፣ ከቻይና ወደ አውሮፓ፣ ከቻይና ወደ አሜሪካ፣ ሰሜን አሜሪካም ደቡብ አሜሪካም ለማጓጓዝ በሶስት እጥፍ ያደገ አቅም ፈጥረን በዛን ጊዜ መገኘታችን ያንን ገበያ በሙሉ እንድንወስደው አድርጎናል እና አየር መንገዱ በጣም ለራሱም ተጠቅሞ ከዛ በላይ ግን ለዓለም ጠቅመዋል። ምክንያቱም የአውሮፓ ሀገሮችም ቢሆን እንደምታስታውሽው የአሜሪካ ራሱ ዩናይትድ ስቴትስ፣ ካናዳ፣ ብራዚል፣ አርጀንቲና፣ አፍሪካ ሀገሮች በሙሉ አልተዘጋጁም ነበር እና በወቅቱ የኢትዮጵያ አየር መንገድ ነው የደረሰላቸው እና ለራሱም እየተጠቀመ ብዙ ሕይወት አትርፈዋል። ብዙ መንግስታት አመስግነውታል። አየር መንገዱ በቀጣይም በዓለም አቀፍ ደረጃ ለሚኖረው የኮሮና ቫይረስ የክትባት ስርጭት እንዲያግዝ የካርጎ አገልግሎቱ ላይ ተጨማሪ ዝግጅት እያደረገ መሆኑን በመግለጽ ለዚህም እያንዳንዱ የካርጎ ማመላለሻ አውሮፕላን እስከ 150 ሺህ ዶላር የሚያወጡ ወጪዎችን በማውጣት ክትባቱን ለማሰራጨት እንዲችሉ ተደርገው እየተዘጋጁ እንደሆነም ጨምረው ነግረውናል። ለቫክሲኑ አሁንም ቀደም ብለን እየተዘጋጀን ያለ ነው። አውሮፕላኖቹ ማቀዝቀዣ እንትናቸው ከቫክሲኑ ጋር አጃስት ለማድረግ ሰርተናል። መጋዘናችን የአዲሱ ካርጎ ተርሚናል ላይ በተለያየ ቴምፕሬቸር አጀስተብል የሆኑ ዌርሃውሶች አሉ። ሶስተኛ ዶሊ የምንላቸው አሉ። ከዌርሃውሱ ወጥቶ ቫክሲኑ አውሮፕላን ጋር እስኪጫን ድረስ አጭርም ብትሆን ለእንትን ኤክስፖዝ እንዳይሆን ለሙቀት ይህንን ብቻ እንትን የሚያደርጉ እስከ 150 ሺህ ዶላር እያንዳንዱ ገዝተን ተዘጋጅተን ቁጭ ብለናል እና አሁን ኢትዮጵያን ካርጎ ፋርማ የሚባል ብራንች ከፍተን እየጠበቅን ያለ ነው። ከዚህ በተጨማሪም ተቋርጦ የነበረው ዓለም አቀፍ በረራ መጀመሩን ተከትሎ የመንገደኞችን ምቾት የሚጨምር እንዲሁም በዓለም አቀፍ ደረጃ በጣት የሚቆጠሩ አየር መንገዶች ብቻ ያሏቸው ሁለት ተጨማሪ ኤርባስ A350 አውሮፕላኖችን ማስገባቱም አውስተዋል። አውሮፕላኖቹ ከዚህ ቀደም ከገቡ የኤርባስ አውሮፕላኖች በዲዛይን የተለዩና 355 ያህል ተጓዦችን በአንዴ ሊጭኑ እንደሚችሉም ነግረውናል። አዲሶቹ ትንሽ ለየት ያለ ዲዛይን ይዘው ነው የመጡት። መቀመጫ በተለይ ቢዝነስ ክላስ መቀመጫ አሁን እንደምታየው እዚህ ሁለት
እዚ ሁለት ነው ያለው እና በዚህ ጊዜ ያው ሁለቱ መንገደኞች በመስኮት ዳርና ዳር መስኮት ያሉ መንገደኞች ሲሻገሩ ወደ መታጠቢያ ቤት ሲወጡ ትንሽ ተሻግረው ነው ያኛውን መንገደኛ የሚወጡትና እሱን ለማስቀረት 1-2-1 ነው ያሁኑ ዲዛይን እና ሁሉም መንገደኞች የራሳቸው አይል ምንለው ይሄ ነው እንግዲህ መውጫ አላቸውና አንዱ በአንዱ ላይ ለመሻገር አይገደድም ማለት ነው። ይሄ አዲስ በጣም አዲስ ዲዛይን ነው። በጣም ጥቂት አየር መንገዶች ናቸው ይሄን ዲዛይን እንትን ያሉት እና መንገደኛ በጣም ወዶታል። እና አንዳንድ ከኢንፍላይት ኢንተርቴይንመንት ጋር የተያያዘ አዲስ ቴክኖሎጂም ይዘው መጥተዋል። ሌላው አየር መንገዱ በቀጣይም ተፎካካሪነትና ተወዳዳሪነቱን ጨምሮ በዘርፉ ተመራጭ የሚያደርጉና የሚያጋጥሙ ችግሮችን ለመፍታት የሚያስችል አቅም ለማሳደግ የሚረዱ ስራዎችን እንደሚሰሩ የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ነግረውናል።